ሰላም ሰላም፣ ጤና ይስጥልኝ ውድ የቢኤምቢ ተከታታዮች፣ እንደምን ሰነበታችሁ? እንደምን ከረማችሁ? ዘላለም ነኝ ከቢኤምቢ ቲዩብ። በዚህ ቻናል ሁላችሁም እንደምታውቁት ከጥርሳችን ጤና አጠባበቅ ጋር የሚገናኙ ጠቃሚ መረጃዎችን የምንወያይበት የምንመካከርበት ፕሮግራም ነው። ለዛሬ ይዤላችሁ ብቅ ያልኩትኝ ከጥያቄዎቻችሁ መካከል እንግዲህ አንድ ሴት ልጅ ነፍሰ ጡር ሆና የጥርስ ሕክምና ማግኘት ትችላለች ወይ የሚል ጥያቄ ተጠይቋል። በጣም ጥሩ ጥያቄ ነው። አብዛኞቻችን እንማርበታለን ብዬ ስላሰብኩ እንግዲህ ይዤው ብቅ ብያለሁ። አብራችሁኝ ቆዩ። እንግዲህ አንድ እህት ነፍሰ ጡር ሆና ወደ ጥርስ ሕክምና ቦታ ስትሄድ ማወቅ ያለባት ነገሮች አሉ። ይህም ወደ ሕክምና ቦታ ስትደርስ ነፍሰ ጡር መሆኗን ማሳወቅ አለባት። ሁለተኛ ደግሞ ምን ያህል ጊዜ እንደሆናት ማወቅ ይኖርባታል ማለት ነው። ይህንን ኢንፎርሜሽን በመውሰድ ሐኪሞቹ ምን አይነት ሕክምና መስጠት እንዳለባቸው ለመወሰን ይረዳቸዋል። በተለይ የመጀመሪያ 3 የእርግዝና ወራት በጣም ጥንቃቄ የሚፈልግበት ጊዜ ስለሆነ የሄደችበት ምክንያት አስቸኳይ ካልሆነ፣ ለህይወት የሚያሰጋት ካልሆነ በስተቀር በመጀመሪያ 3 የእርግዝና ወራት ውስጥ ምንም አይነት የጥርስ ሕክምና እንዳታደርግ ይመከራል ማለት ነው። ይህም እንግዲህ በጣም ጥንቃቄ የሚፈልግ ጊዜ ስለሆነ እና ለህፃኑም ችግር ሊፈጥርበት የሚችልበት ወራት ስለሆነ በነዚህ በመጀመሪያ 3 የእርግዝና ወራት ውስጥ ለህይወት የሚያሰጉ ችግሮች ካልሆኑ በስተቀር ለምሳሌ ኢንፌክሽን ተፈጥሮ ፊቱ አብጦ ካልሆነ በስተቀር በቀላሉ ላይክ መቆየት የሚቻል ከሆነ እንድትቆይ ይመከራል ማለት ነው። ሁለተኛው እንግዲህ ኢሌክቲቭ ፕሮሲጀር የሚባል ህክምና አለ። ኢሌክቲቭ ፕሮሲጀር ማለት የተመረጡ ህክምናዎች ናቸው። እነዚህ ጥርስ መታጠብ ሊሆን ይችላል፣ የተቦረቦሩ ጥርሶችን መሙላት ሊሆን ይችላል ማለት ነው። እነዚህ በሰከንድ ትራይሜስተር ወይም ደግሞ የመጀመሪያ 3 ወር ካለፈ በኋላ ከ4 እስከ 6 ወር ባሉ ጊዜያት ውስጥ አንድ ነፍሰ ጡር ሴት ጥርሷን ማሳጠብ ትችላለች። ምክንያቱም ባክቴሪያ ከበዛ ኢንፌክሽን ከፈጠረ ይሄ ኢንፌክሽን በቀጥታ በደም ስሯ ውስጥ በመዘዋወር ህፃኑን ሊጎዳው ስለሚችል ጥርሷን ማሳጠብ ቼክአፕ ማድረጉ የተመረጠ ነው። ሁለተኛ የተቦረቦሩ ጥርሶችም ካሉ እነዚህ የተቦረቦሩ ጥርሶች ወደ ኢንፌክሽን እንዳይፈጠሩ እና ለህፃኑ አደጋ እንዳይፈጥሩ መሞላት ይኖርባቸዋል ማለት ነው። እንግዲህ እንደዚህ ያለ ኤሌክቲቭ ፕሮሲጀር ወይ የተመረጡ ህክምናዎች ከአራት እስከ ስድስት ወር ባሉት የእርግዝና ወራቶች ውስጥ ማድረግ ይቻላል። ሌላው እንግዲህ ወደ ዋናው ጥያቄ ስመጣ ለማስተከል ወይ ለማሳሰር የሚለው ስንመለከት እንደዚህ ያለ ህክምናዎች ብዙውን ጊዜ እንዲቆዩ ይመከራል ማለት ነው። ከውላድ በኋላ ከወለደች በኋላ ማድረግ የምትችለው ስለሆነ አስቸኳይ ስላልሆነ ለህፃኑ ጤና ሲባል እንደዚህ ያለ ፕሮሲጀሮችን ከማድረግ እንድትቆጠብ ይመከራል ማለት ነው። ስለዚህ የጥርስ ሕክምና ማግኘት ትችላለች ወይ ለሚለው ጥያቄ አዎ ይቻላል። ነገር ግን እንደ ሁኔታው ይወሰናል ማለት ነው። በመጀመሪያ 3 የእርግዝና ወራት ውስጥ ምንም አይነት የጥርስ ሕክምና ባይደረግ ይመከራል። ነገር ግን ለህይወት አስጊ የሆነ ችግር ከተፈጠረ ከጥንቃቄ ጋር ማድረግ ይቻላል ማለት ነው። ከዛ በሚቀጥለው ግን ቼክአፕ ማድረግ ይኖርባታል። ከአራት እስከ ስድስት ወር ባሉ ጊዜያት ውስጥ ኢሌክቲቭ ፕሮሲጀር የሚባሉ ወይም ደግሞ የተመረጡ ፕሮሲጀሮች ኢንፌክሽን ሊፈጥሩ ይችላሉ ተብለው የሚገመቱ ችግር ለህፃኑ አደጋ ሊሆኑ ይችላሉ ተብለው የሚገመቱ ችግሮች ካሉ ከአራት እስከ ስድስት ወር ባሉት ጊዜ ውስጥ ሰከንድ ትራይሜስተር ውስጥ ብዙውን ጊዜ እነዚህ ህክምናዎች ይሰጣሉ ማለት ነው። እንግዲህ በአጠቃላይ ለህይወት አስጊ የሆነ ችግር ካለ በማንኛውም ሰዓት ህክምናውን ማግኘት ይቻላል። ከጥንቃቄ ጋር ከሐኪሞቻችሁ ጋር በመመካከር ዶክተሮቹ ያንን ህክምና ይሰጣሉ። ነገር ግን በየትኛው ሰዓት ነው ጥሩ ሰዓት ከተባለ እንግዲህ ከአራት እስከ ስድስት ወር ባለ ጊዜያት ውስጥ እነዛን ኤሌክቲቭ ፕሮሲጀሮች ማግኘት ይቻላል ማለት ነው። በተረፈ ግን አስቸኳይ ያልሆኑ ህክምናዎችን ጥርሳችንን ለማሳሰር ሊሆን ይችላል፣ ለማስተከል ሊሆን ይችላል፣ እንደዚህ የመሳሰሉ ነገሮችን
ሴት ልጅ ነፍሰ ጡር ሆና ባታደርግ ይመከራል ማለት ነው። ሌላው ወደ ጥርስ ህክምና ቦታ ስንሄድ ኤክስሬይ ማንሳት ስለሚኖርብን አብዛኛውን ጊዜ ኤክስሬይ ሳናነሳ ልንሰጣቸው የምንችለው ህክምናዎች አሉ። እንደዛ አይነት ችግሮች ከሆኑ ያለ ኤክስሬይ ህክምና ይሰጣል ማለት ነው። ነገር ግን ኤክስሬይ መነሳት ያለበት ከሆነ ዶክተሮቹ በጥንቃቄ ያንን ኤክስሬይ ይወስዳሉ ማለት ነው። ስለዚህ ህክምና ማግኘት ይቻላል? አዎ ይቻላል። ነገር ግን እንደ ሁኔታው ይወሰናል ማለት ነው።